ሰላም እንዴት ናችሁ? የቻናላችን ቤተሰቦች ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ የማሳያችሁ በስልካችሁ በሞባይል ካርድ የሚከፍላችሁ በጣም ቤስት አፕሊኬሽን አለ። ይህን አፕ ብዙዎቹ ልብ አይሉትም፣ ነገር ግን እስካሁን ድረስ በጣም ቤስት የሆነ ብር እየከፈለ ያለ ማለትም በቀላሉ ደግሞ በሞባይል ካርድ ስለሚከፍላችሁ በጣም ምርጥ ነው። ስለዚህ ይሄን አፕሊኬሽን አውርዳችሁ እንዴት መጠቀም እንዳለባችሁ እንዴት ወደ አካውንታችሁ ገንዘብ ማስላክ እንደምትችሉ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያው ለዩቲዩብ ቻናሌ አዲስ ሆናችሁ ሰብስክራይብ አድርጋችሁ ዶላር ቤተሰብ መሆን ትችላላችሁ። እንዲሁም ይሄን ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እሺ፣ የአፕሊኬሽኑ ሊንክ ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ሊንኩን ነክታችሁ መግባት ትችላላችሁ። ነገር ግን ኢንቪቴሽን ሊንክ ስለሌለው ወይም ደግሞ ኢንቪቴሽን ስለማያስፈልግ በቀላሉ ፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። ስለዚህ አፕሊኬሽን ለማውረድ ቀጥታ ወደ ፕሌይ ስቶር ላይ ትገባላችሁ። ምናልባት ይሄን አፕሊኬሽን ብዙዎቻችሁ ታውቁታላችሁ፣ ነገር ግን ልብ አትሉትም ወይም ደግሞ ብዙዎቻችሁ በደንብ አትሰሩበትም። ነገር ግን ማወቅ ያለባችሁ እስካሁን ድረስ የከፈለ ያለና በጣም ቤስት ብር የከፈለ ያለ ስለሆነ ችላ ሳትሉት በስርዓት እንድትሰሩ ተጋብዛችኋለሁ። ያው ምናልባት ልታውቁት ትችላላችሁ፣ ግን ልብ ስለማትሉት ነው ይሄን ቪዲዮ ሰራውላችሁ እና ምናልባት የማታውቁት ካላችሁ ፕሌይ ስቶር ላይ ገብታችሁ ፕሪሚስ ብላችሁ ሰርች ታረጋላችሁ። እንደምታዩት ማለት ነው ይመጣላችኋል። ያው እዚህ ጋር ገብታችሁ ፕሪሚስ ብትሉ ይመጣላችኋል። በኢትዮጵያ ውስጥ የሚሰራ አፕሊኬሽን ነው። አፑን ካወረዳችሁ በኋላ ያው ምናልባት ሪቪው ማየት ከፈለጋችሁ ከ10 ሚሊዮን በላይ ቪው ዳውንሎድ አለው፣ እንዲሁም ከ4.3 በላይ ሬት አለው ማለት ነው። አፑን ካወረዳችሁ በኋላ ትከፍቱታላችሁ። እንደዚህ ይመጣላችሁ። ያው አንዳንድ አክሰሶችን ይጠይቃችኋል። እንደዚህ ሲመጣላችሁ ያው እናንተ ፈርስት ታይም ከሆነ ሳይን አፕ የሚለውን ነክታችሁ ነው አካውንት የምትከፍቱት በጉግል አካውንታችሁ ማለት ነው። እኔ ግን ኦሬዲ አካውንት ስላለኝ ይቅርታ ወጣብኝ። ኦሬዲ አካውንት ስላለኝ ሎጊን እና በኮንቲኒው ዊዝ ጉግል የሚላል እሱን ነክታችሁ እናንተ ኢሜል ሲያስመርጣችሁ አካውንት መክፈት የምትፈልጉበትን ኢሜል ትመርጣላችሁ። እኔ የምፈልገውን መርጥለታለሁ። ከዛ ሎድ ያርግና ወደ አካውንታችሁ ዌልካም ባክ ብሏችሁ ያስገባላችኋል። እንዲሁም ደግሞ የሎኬሽን የኮል እና አንዳንድ አክሰሶችን ይጠይቃችኋል። እንደምታዩት ሼር ሎኬሽን ብለውን ተጨናችሁ ኦንሊ ዲስ ታይም እኔ እሱን ዝም ብዬ ነካዋለሁ። እናንተ የምትፈልጉትን አለው ታረጋግጣላችሁ። ያው አለው ማድረግ ግዴታ ነው፣ ግን ስትገቡ የሰጠው አክሰስ ወይስ ደግሞ ሁሌም የሰጠው የሚለው ነገር እናንተ ስለምትወስኑ እሱን ለእናንተ ተብላችኋለሁ። እንደምታዩት ያው ባክግራውንድ ሎኬሽን ይወስዳል እያለኝ ነው። ይወስዳል፣ ልክ ነው። ምክንያቱም በሎኬሽን አንዳንድ የሚሰራ ስራ ስላለ እሱንም የማሳያችሁ ነው። ለችን ኤክስት ላታላችሁ እቺንም ኤክስት ላላችሁ እናንተ ምናልባት ከፈለጋችሁ መስጠት ትችላላችሁ። እና ባጭሩ ስራው እንደዚህ ይመጣላችኋል። ታስኮችን በቀላል ኮምፕሊት ማድረግ ትችላላችሁ። እዚህ ጋር አንፔድ ታስክ የሚል ይመጣላችሁ። በመጀመሪያ ነው አሁን ስለሰራው ነው ከዚህ ፊት አካውንት አለኝ ብያችኋለሁ። ለእናንተ ግን እዚህ ጋር አንፔድ ታስክ የሚል ይመጣላችኋል። እሱን አንፔድ ታስክ የሚለውን ነክታችሁ አንዳንድ ኢንፎርሜሽን ታስገባላችሁ። ላይክ ለምሳሌ አሁን እንዴት ነው ማንሳት ያለባችሁ ፎቶ፣ ምን አይነት ነገሮች ማድረግ አለባችሁ የሚሉትን አጠር ያለች ኢንፎርሜሽን ይሰጣችኋል። እኔ አሁን ስላለፈ ማሳየት አልችልም። እናንተ እዚህ ጋር ስትመጣላችሁ አንፔድ ታስክ የምትለውን ነክታችሁ መስራት አለባችሁ። እሱን ካልሰራችሁ ብዙ ስራ ላይ መጣላችሁ ይችላል። ስለዚህ በቀላሉ እንደዚህ ነው በቃ ስራዎቹ አሉ፣ እንደዚህ መስራት ትችላላችሁ ማለት ነው። እንደምታዩት አንፔድ የሚለውን ታስክ ከጨረሳችሁ በኋላ ማለትም ስለናንተ ሎኬሽን እና አንዳንድ ሁኔታዎችን ካስረዳችሁ በኋላ እዚች ጋር ሎኬት የሚል በተን ይመጣላችኋል። ለኔ አሁን ለምሳሌ ወደ 3 መጥቶልኛል። ይህ ማለት ስራዎችን ያመጣላችኋል። በቀላሉ የእናንተን ኢንፎርሜሽን ከወሰደ በኋላ ስራዎችን ያመጣላችኋል ማለት ነው። እዚህ ጋር አሁን ወደ 3 ያህል ስራ አለ ሎኬት የምታደርጉበት ማለት ነው። እና እዚህ ጋር ለምሳሌ አሁን እንደምታዩት ወደ 3 ስራ አለ። እያንዳንዱ ምን ያህል ብር ይዟል። ለምሳሌ ይሄኛው 10 ብር የሚከፍል ስራ ነው። በ5 ደቂቃ ውስጥ የምትጨርሱት 10 ብር ይከፍላል። በተጨማሪ ደግሞ እዚህ ጋር 12 ብር የሚከፍል ሌላ ስራ አለ። ሌላም ደግሞ መጨረሻ ላይ ወደ 8 ብር የሚከፍል ስራ አለ። ስለዚህ አሁን ብቻ ሪሎድ ካደረጋችሁ በኋላ ወደ ስንት ብር መጥቶላችኋል? 10 ከዚህኛው ጋር 22 ከዚህኛው ጋር 30 ወደ 30 ብር የሚከፍል ስራ መጥቶላችኋል ማለት ነው። ስለዚህ በጥቂት ደቂቃ ውስጥ ምናልባት ለእያንዳንዱ 5 ደቂቃ ብትወስዱ እንኳን በጣም ቀላል ስራዎች ስለሆኑ 5 ደቂቃ ብትወስዱ እንኳን በ15 ደቂቃ ውስጥ ማለትም ስራውን የምትሰሩበትን እንጂ የምትሄዱበትን ሳይሆን ያው ስራውን የምትሰሩበትን 5 ደቂቃ ብትወስዱ በ15 ደቂቃ ውስጥ 30 ብር ታገኛላችሁ። ሚኒመም ስራውን ደግሞ በጣም ትንሽ ስለሆነ በቀላሉ ዊዝድሮ ማድረግ ትችላላችሁ። እሱንም አሳያችኋለሁ እንዴት እንደምታወጡ ማለት ነው። ስለዚህ አሁን ለምሳሌ እንደዚህ 3 ስራ አምጥቶልኛል፣ ለእናንተም ያመጣላችኋል ማለት ነው። እና ስራውን መስራት ፈለኩኝ፣ ብሩ ማግኘት ከፈለኩኝ እንዴት ነው ማድረገው? ከዚህ ውስጥ የምትፈልጉትን ስራ ትመርጣላችሁ። ለምሳሌ አሁን እዚህ ጋር ሰብዌይ ኤንድ ትሬን ስቴሽንስ የሚላለ እሱን አንድ ይጫነዋለሁ። የዛኔ ምንድነው የሚጠይቀኝ? ፎቶ ማስገባት አለብኝ። ያው ስራው ከ5 እስከ 10 ደቂቃ ይፈጃል ይላል። በ5 ደቂቃ ውስጥ ትጨርሳላችሁ እናንተ። ስለዚህ እዚህ ጋር ምንድነው የሚላችሁ
ሰብዌይ ኤንድ ትሬን ስቴሽን ይላችኋል። እኔ አሁን ያለውበት ቦታ እንዳጋጣሚ ትሬን የለም፣ ሐዋሳ ትሬን የለም። አዲስ አበባ ያላችሁ አንዳንድ ቦታዎች ያላችሁ ትሬን ስላለ በቀላሉ መስራት ትችላላችሁ። እንደምታዩት ስራው ምንድነው? ሁለት ፎቶ ይጠይቃችኋል። ትሬን ስቴሽን ባቡር ማቆሚያ ትሄዱና ሰዎች የተሰበሰቡበት ቦታ ሊሆን ይችላል፣ ብቻ ባቡሩ ያለበት ቦታ ሁለት ፎቶዎችን ታነሳላችሁ። ከዛም ሎኬሽን አስገቡ ይላችኋል። ታስገባላችሁ። አጭር ኩዌስችንስ ይጠይቃችኋል። ስላችሁ አላ አንዳንድ ነገር ይጠይቃችኋል። ሌት ነው ተጨናንቋል ወይ ጀስት ኖርማል ሰርቪ ነው፣ ይሄ የተለመደ ሰርቪ ነው ይጠይቃችኋል። ስለዚህ እናንተ በ5 ደቂቃ ውስጥ እነዚህ ነገር ቀለል አድርጋችሁ ታስገባላችሁ። ፎቶ ደግሞ ክሊር መሆን አለበት። ማለትም ያው ቅድም ሲያስረዳ አይታችኋል። ክሊር የሆነ ጥቁር ያልሆነ በስርዓት ካነሳችሁ ይቀበላችኋል ማለት ነው። ስለዚህ እንደነዛ አይነት ካደረጋችሁ በኋላ ፎቶን ታስገባላችሁ፣ ትጀምራላችሁ ማለት ነው። ታስኩን ሰብሚት ታደርጋላችሁ። የዛኔ እናንተ ያስገባችሁትን ኢንፎርሜሽን እውነት ከሆነ ማለትም አሁን አንዳንድ ሰው የትሬን ስቴሽን ተጠይቆ ሌላ ቦታ ሄዶ ሌላ ኢንፎርሜሽን ሊያስገባ ይችላል። ስለዚህ ይሄንም ለመቅረፍ ትክክለኛ የሆነውን እነሱ ቼክ ያደርጋሉ። እናንተ በስርዓት ማንሳታችሁን ቼክ ካደረጉ በኋላ ምንም ከባድ ነገር ስለሌለው እነሱም ሰሚት ያደርጉላችሁ፣ ገንዘቡን ይከፍላችኋል ማለት ነው። ያው ሪቪው ስለሚያደርጉን ትንሽ የሚዘገየው ሪቪው ያደርግና ይከፍላችኋል። በዚች ታስክ ብቻ 10 ብር ታገኛላችሁ ማለት ነው። ያው እኔ እንዳልኳችሁ ትሬን ስቴሽን ሐዋሳ ስለሌለ ይሄን ስራ መስራት አልችልም። እዚህ ጋር ደግሞ ለምሳሌ ከረንሲ ኤክስቼንጅ ይጠይቃችኋል። የተለያየ አዲስ አበባዎች አለ አንዳንድ ቦታዎች ላይ እንዲሁም አንዳንድ ከተሞች ላይ አለ ኮይኖችን ኤክስቼንጅ የሚያደርግ ኤቲኤም አይነት ላይክ እንደ ኤቲኤም አይነት ማሽኑ ነው። ነገር ግን ይሄ ፎሬክስ ነው። ዶላር ከታችሁበት ብር የሚሰጣችሁ አይነት ኤቲኤም ማሽን ነው። እንደነዛ አይነት ቦታ ሄዳችሁ ፎቶ አንሱልኝ ይላችኋል። እዚህ ጋር ደግሞ ፋየር ስቴሽን አለ። የተለያዩ የእሳት ማጥፊያ ያሉ መኪናዎች ምናምን የተሰበሰቡበት ቦታ ወይም ደግሞ ድርጅት አካባቢ ሄዳችሁ ነው የምታነሱት። እዚህ ጋር ያው ሞር ጽሁፎችን ያስቀምጥላችኋል። ለምሳሌ አሁን እዚህ ጋር ቦታ ጠይቋችሁ እናንተ ጋር ይሄ ፋየር ሃይድራንት የሚባሉትን ፋየር ኤክስቲንጉሽን የሚባሉትን ፋየር ትራክ ዝም ብላችሁ የምታነሱ ከሆነ አይቀበሏችሁም። በስርዓት እነሱ የጠየቁትን ፋየር ስቴሽን ቦታው ሄዳችሁ ኤሪያው ላይ ነው የሚላችሁ። ስለዚህ እቃው የሚቀመጥበት ቦታው ላይ ሄዳችሁ ማንሳት ነው ከናንተ የሚጠበቀው ማለት ነው። ያው እዚህ ጋር ሎኬሽን እየሄዳችሁ ስለሆነ እኔ እዚህ ጋር ሰርቼ ማሳየትም አልችልም፣ ምክንያቱም እየሄዳችሁ ነው ሄዳችሁ እዛ ቦታ ላይ መታነሱት። እኔ ደግሞ ለእናንተ ቪዲዮ እየሰራው ስለሆነ ብዙም አይመቸኝም። እናንተ ግን ታውቁታላችሁ ቀላል ስለሆነ ያው ስራው ለመጀመር እኔ አሁን አይሆንም ስላልኳችሁ ነው እንጂ እዚህ ጋር ስታርት ነው የሚላለ ስታርት የሚለውን ትጫኑና ያመጣላችኋል። ስለ ታስኩና አንዳንድ ሁኔታዎችን ያመጣላችኋል። እኔ እንዳልኳችሁ እኛ አካባቢ ምንም አይነት የለም። እዚህ ጋር ሎኬሽን ምናምን ነገርና ካሜራ እንትን አክሰስ ጠይቃችኋል። አክሰሱን ምናምን ተሰጡታላችሁ ያው ፎቶ ስለምታነሱ ማለት ነው። ከዛ በኋላ ወደ ታስኩ ይወስዳችኋል። እንደምታዩት ኮንቲኒው ይመጣልኛል። እሱን እጫነዋለሁ። ከዛ እንዴት ማንሳት እንዳለብኝ እንደምታዩት ባቡሩ ሲመጣ በዚህ መልኩ አሊያን ፊት ለፊት ይላችሁ ወይም ማስገቢያው ሰዎች የሚሰበስቡበት ቦታ በእንደዚህ መልኩ ነው የምታስገቡት ይላችኋል። ኦኬ ትሉታላችሁ። የዛኔ እንደምታዩት ማይሆን ነገሮችን እንዳታነሱ ሚል መመሪያ ይሰጣችኋል። ኦኬ ትሉታላችሁ። የዛኔ እንደምታዩት ቴክ ፎቶ ይላል። ያው ፎቶ አንሳ ያለኝ ነው እንዳልኳችሁ ነው ያለውበት አካባቢ ለዚህ የማይሆን ስለሆነ ይሄን ስራ መስራት አልችልም፣ ምክንያቱም እኛ አካባቢ ትሬን ስቴሽን የለም። እንዲሁም ሁለተኛ ነገር ደግሞ ቪዲዮ እየሰራ ስለሆነ ለኔ አይመቸኝም። እናንተ እንደዚህ አድርጋችሁ ኔክስት እያላችሁ ነው የምትሄዱት። ሴቭ ዩር ፕሮግረስ ነው የሚለኝ። ያው አንዱ ስራ ከሸፈብኝ፣ ምክንያቱም መስራት ስላልቻልኩ ከሸፈ ሁለት ይቀራል። ምናልባት ደግሞ እንዳይከሽፍባችሁ እዚህ ጋር ሴቭ ማድረግ ትችላላችሁ ለበኋላ። ለምሳሌ አሁን ከረንሲ ኤክስቼንጅ መስራት ከፈለኩ እዚህ ጋር ትመጡና ከነካችሁ በኋላ ሴቭ ፎር ላተር ሚላለ ሴቭ ፎር ላተር ትሉታላችሁ። እንደምታዩት እዚህ ጋር ምን ይጠይቃችኋል? ታይም ሊሚት አለው። ኤክስፓየርድ ያደርጋል። ታስኩ ቶሎ ማትሰሩ ከሆነ ኤክስፓየርድ ያደርጋል። ነገር ግን ለጥቂት ጊዜ ሴቭ ስለሚያደርግ እዚህ ጋር ያው ኢንፎርሜሽኑ አንብባችሁ ሴቭ ትሉታላችሁ። ሴቭ ያደርጋል። ከዛ እናንተ እዛ ቦታ እስክትሄዱ ድረስ ያስቀምጥላችኋል። እዛ ቦታ ላይ ሄዳችሁ መስራት ትችላላችሁ። በ7 ሰዓት ውስጥ እዛ ሄደ ማንሳት አለብኝ ነው የሚለኝ። ኦልሞስት 8 ሰዓት አጥቶኛል። በዚህ 8 ሰዓት ውስጥ ቦታው ላይ ሄጄ ባነሳ ችግር የለውም ይቀበለኛል። እንደምታዩ ሴቭ ያደረኩት አንድ ታስክ አለ፣ ሌላም የሚቀረው ደግሞ አለ። እንደዚህ አድርጋችሁ ትሰራላችሁ በቀላሉ በ15 ደቂቃ ውስጥ ወደ 30 ብር ሰራችሁ ማለት ነው። እንደዚህ ያድርጋችሁ። አንድ ብቻ አይደለም፣ ይሄን ፔጁን ሪፍሬሽ አደረግ አንዳንድ ሊጠፋ ይችላል፣ አንዳንድ ሊመጣ ይችላል። ለኔ ስለመጣልኝ ሪፍሬሽ አላደረገውም። እናንተ ግን ስራ ካልመጣላችሁ እቺን ፔጅ ሪፍሬሽ ታደርጉታላችሁ። እንዲሁም እዚህ ጋር ማፕ ምትላለች እሷን እየነካችሁ ትንሽ ሎድ ታደርጉታላችሁ። ምናልባት አንዳንድ ስራዎችን ሊራሳ ይችላል። እናንተ አካባቢ ስራ ሲገኝ ሊራሳ ስለሚችል እንደዚህ ሎድ እያደረጋችሁ ሎኬሽናችሁን ታሳዩታላችሁ። ከዛም ኦል ታስክ ላይ ገብታችሁ እቺን
ሪፍሬሽ ምልክት አለች እሷን የነካችሁ ሪፍሬሽ ታረጋላችሁ የዛኔ ይመጣላችኋል ያው ለኔ ኦሬዲ ያመጣልኝ ስለሆነ ለኔ ብዙም አይጠቅመኝም እንደዚህ ያደርጋችሁ መስራት ትችላላችሁ ሌላ መጥቶልኛል ያው የቀደሙ ተመልሶ መጣ ያው እስከ ሰራ ይጠበቀኝ ስለሆነ ማለት ነው በቃ እንደዚህ ያርጋችሁ ሰራችሁ እና ገንዘቡን እንዴት ነው የምታወጡት በቀላሉ እዚች ጋር ዋሌት የምትላለች ዋሌት የምትለው አንዴ እንጫናታለን ዋሌት የምትለውን ስትጫኑ እንደምታዩት እኔ ከዚህ ፊት የሰራሁት አንድ ታስክ ነው አይ ቲንክ እኔ እንጃ ወደ 7 ብር ከ50 ሳንቲም ያለ ስንት ታስክ እንደሰራው ብዙም ትዝ አይለኝም የቆያብ ስለሆነ 7 ብር ከ50 ሳንቲም ያለ ለማውጣት ወደ 42 ብር ይቀራል ይያለኝ ነው 42 ብር ማለት አጠቃላይ ሚኒመም ካሻውቱ አለ እዚህ ጋር ለምሳሌ ካሻውት ቢሎን ንኩት እናንተ ካሻውት ቢሎን ስትነኩት እንደምታዩት በሞባይል ማለትም በካርድ ለመከፈል ካስፈለገ ሚኒመም አማውንት 50 ብር ነው ለካ 50 ብር ስትሞሉ በሞባይል ካርድ ማስላክ ትችላላችሁ 50 ብር ማለት በዚህኛው አፕሊኬሽን መሰረት በጣም ቀላል ነው ምክንያቱም ቅድም 30 ብር ሰርተናል ማለት 30 ብር የምትሰሩበትን አሳይቻችኋለሁ ሪፍሬሽ ያደርጋችሁ ሌላ የ20 ብር ስራ ከመጣ 50 ብር በቀላሉ ሰራችሁ ማለት ነው እንዲሁም በኮይን ቤዝ አለ 400 ብር ስትሞሉ በኮይን ቤዝ ወይም በቢትኮይን እና ማውጣት ትችላላችሁ እኛ ግን ያው ብዙዎቻችሁ ካርድ ስለሆነ የምትፈልጉት ብያስባለሁ በካርድ በዚህ መልኩ ማውጣት ትችላላችሁ እቺን ተነካላችሁ ቁጥር አስገቡ ይላችኋል አካውንት እዚህ ጋር ማለት ነው የእናንተን ስልክ ቁጥር አስገቡ ይላችኋል አድ አካውንት ብላችሁ ስልክ ቁጥራችሁን ታስገባላችሁ እዚህ ጋር ከዛ በኋላ ሴቭ ትሉታላችሁ ያው እኔ ለፕራይቬሲ ሲባል አላስገባለትም ሴቭ ትሉታላችሁ የዛኔ ካላችሁት በኋላ እዚህ ጋር ኔክስት ይላችኋል ምናልባት ካስፈለገ ፕሩፍ ቴሌግራም ላይ ለቅላችኋለሁ እኔ ከሰራሁት ስራውን አውጥቼ አሳያችኋለሁ ግን እኔ እንዳልኳችሁ ቅድምም ሲጀምረው ቪዲዮን በጣም ብዙ ሰርቻለሁ ከዚህ ፊት አውጥቼበታለሁ ስለዚህ የሚከብድ ነገር የለውም እናንተ አምናችሁኝ ለተሰሩት ትችላላችሁ እንደዚህ አድርጋችሁ ማውጣት ትችላላችሁ ያው አክቲቪቲ ላይ እዚህ ጋር የሰራችሁትን ነገር ማየት ትችላላችሁ ለምሳሌ አሁን እኔ ቅድም አንፔድ ታስክ ያልኳችሁን ኮምፕሊት አላደረኩኝም ያው ስለ ሁኔታዬ ስለ ሎኬሽን ስለ ፍላጎቴ ምን አይነት ቦታዎች ሄጄ ማንሳት እንደምፈልግ ጠይቆኝ አስገብቼለታለሁና ጥያቄም ጠይቆኝ አስገብቼለታለሁ እንደዛው እናንተም የጠየቃችሁን ታስገባላችሁ ማለት ነው ያው አፕሩቭድ ይላል ገብቷል ማለት ነው ከዚህ ፊት የሰራሁት ያው አንዳንድ ብር አለ እንደምታዩት የአንዳንድ ብርም ስራ አለ ባይዘው አንዳንድ ብርም ትንሽ አንዳንድ ጥያቄ አነስ ያለች ጥያቄ ጠይቋችሁ አንዳንድ ብር ይከፍላችኋል ይሄ ፎቶ አይጠይቃችሁም ፎቶ ሳይሆን ጀስት እናንተን ሐሳብ ጠይቁ አንዳንድ ብር ይከፍላችኋል አምፔር ታስኮችንም እዚህ ጋር ያ ኮምፕሊት አደረጋላችሁ ሞር አምፔር ታስኮችን ኮምፕሊት ባደረጋችሁ ቁጥር የናንተ ማስታወቂያ ወይም ደግሞ ፎቶ መምጣት እንትኑ ከፍ ያለ ስለሚመጣ እሱ ብትሰሩ አሪፍ ነው ስለዚህ ይሄን ይመስላል አፕሊኬሽኑ ዊዝድሮው በቀላሉ አድርጋችሁ መጠቀም ትችላላችሁ ምናልባት ፔመንት ፕሩፍ የምትፈልጉ ከሆነ ወደፊት እሰራላችኋለሁ በቴሌግራም ላይ ለቅላችኋለሁ እናንተ ግን እንደዚህ አይነት አፕሊኬሽን ስታገኙ ችላ አትበሉ ስሩበት ማለትም ብዙዎቹ አሁን ይሄ ፕሪሚስ በጣም ይቆይ አፕሊኬሽን ነው በጣም ብዙ ጊዜ ለብዙ ልጆች ከፍለዋል እስካሁን ድረስ ግን በስርዓቱ እየሰራ ያለ አፕሊኬሽን ነው እና ችላ ሳትሉ ብትሰሩበት ሞር ብዙ ገንዘብ ታገኙበታላችሁ በቀጣይ አሪፍ ነገር ይዤላችሁ ቀርባለሁ ይሄን ቪዲዮ ላይክ ማድረግ እንዳትረሱ ይመቻችሁ አመሰግናለሁ በቀጣይ ቪዲዮ እንገናኛለን ቻው ቻው